ገብታችኋል? እስመ ለጻድቅ ወሄር አስተስሬው ልማዱ። ማስታረቅ መማለድ የጻድቅ ልማድ ነው እንዴ ለመጽሐፍ። ይሄ ለምን መሰላችሁ ያነሳውላችሁ? በማስተዋል እንድናደርገው ይሁን። አንድ ነገር በልማድ አታድርጉት። በልማድ አይሁን። በማስተዋል በረከትን በመሻት ይሁን። ወደ ጉዳይ ልመዝ። እናታችን ቅድስት እህተ ጴጥሮስ ከእናታችን ወለተ ጴጥሮስ ጋር ዛሬ ቤኒሻንጉል እንለው አካባቢ ሄዳ እዛ ቆላ በጣም ብዙ መከራ አብራት ተቀበለች። አብራት በወጣችበት ወጣ በወረደችበት ወርዳ የተቀበለችው መከራ ተቀብላ አብራ ሰማይቱናለች። ኋላም በቤተውና ኑሯ አብራት ተከትላታለች። መጨረሻ ላይ እመቤታችን እንዳስረዳቻት መጠን እናታችን ቅድስት ወለተ ጴጥሮስ ስታርፍ በሬማ መድኃኔዓለም ገዳም ላይ እመምኔቱና 26 ዓመት አገልግላለች። ይኸው ቅድስት ወለተ ጴጥሮስ ያረፈች በ1635 ነው። በዚያው ዓመት የተሾመችው እናታችን ቅድስት እህተ ክርስቶስ ከ1635 እስከ 1626 ዓመት አይደለ? 61 ማለት ነው አይደለ? እስከ 1661 ዓመተ ምህረት ድረስ እመምኔቱና ብዙ ቅዱሳት አንስትን ወልዳለች። ሐዋርያዊት ናት፣ ሰማይት ናት፣ ጻድቅት ገዳማዊት ድንግል ናት። በረከቱ አይደርብን። ሌላ ዛሬ አባታችን ሀብተ ማርያም ዓመታዊ በዓላቸው። ብዙዎቻችሁ እመቤታችንን ለመውደድ ምናደርግ ትላላችሁ። እመቤታችን መውደድ ቢያንስ ሁለት ነገር አድርጉ እያልኩ ደጋግሜ እናገራለሁ። አሁን ምናደርግ? የመጀመሪያው ፍቅሯ እንዲያድርብን እርሷን የምንለምናት፣ ቸር ልጇንን የምንለምነው። በቀደም ረቡዕ ተናግሬያለሁ። እመቤቴ ጣዕመ ስምሽን በአንደበቴ፣ ጣዕመ ፍቅርሽን በልቤ፣ ጣዕመ ውዳሴሽን በህሊናዬ ሳይልኝ አሳድሪልኝ ብሎ መለመን ያስፈልጋል። አንዳንድ ያስቡት፣ ስራ ስናጣ ገንዘብ ስናጣ ሲያመን የምንጸልየው ከአንጀት የሆነ ጸሎት አለ አይደለም? እሱን ለእግዚአብሔር ፍቅር አውለ ነው አናውቅ፣ ለመብርሃን ፍቅር አውለ ነው አናውቅ። ሁለተኛው የእግዚአብሔርን ፍቅር የእመቤታችን ፍቅር ለማግኘት ጥረት ይፈልጋል። ከጸሎት ባሻገር ለምሳሌ አቡነ ሀብተ ማርያምን ከእመቤታችን ፍቅር ጋር በተያያዘ ሁለት ነገር ብቻ እንመልከት። አንደኛው አቡነ ሀብተ ማርያም ሁልጊዜ ከመደበኛው ምስጋናዋ ባሻገር መዓዛ ቅዳሴን ይቀድሱላት ነበር። ሌላ ይቀድሱ መዓዛ ቅዳሴን ነበር የሚቀድስ። በገድላቸው እንደተጠቀሰው መልካቸውም እንደሚለው ንኢ ማርያም መሰረተ ኩሉ ዓለም የሚለው የአባ ጊዮርጊስ መዓዛ ቅዳሴ ላይ ያለች አንቀጽ ናት። ዘወትር ከአንጀታቸው ንኢ ማርያም መሰረተ ኩሉ ዓለም ስለሚሉ መታ ከፊታቸው ትቆማለች እና ምን አለቻቸው? ወዳጄ ዘወትር እንዲህ እያልክ ጠረኝ እመጣልሃለሁ፣ ደስ ይለኛል እንዲህ ብለህ ስጠረኝ። የዓለም ሁሉ መሰረት ነይ። እንዲያውም መልካቸው ላይ ምስለ ወልድኪ ዘሳረረ ምድረ ይላል። ንኢ ማርያም መሰረተ ዓለም ምዕረ ምስለ ወልድኪ ሄረ ዘሳረረ ምድረ ብሎ እንዲህ ብለህ ጥራኝ ዘወትር እመጣልሃለሁ። አንድ ከሁሉ በላይ የሚያስገርመኝ ግን ሰዎች የትችት ሱስ ያለባቸው የሚመስላቸው ሰዎች ያላቸው አቡነ ሀብተ ማርያም ተረኛ ቅዳሽ አልነበሩም፣ ቆመ ያስቀድሳሉ። የሚያነበው ካህን ቀለሙን ሲያነበው የተጻፈው ነገር ተሳስቷል። ማን እንደጻፈው አይታወቅም። ዮሴፍ ጻድቅ ፈሃሪሃ ለማርያም የሚለውን ብእሲሃ ተብሎ ተጽፏል። እንደዛ ብሎ ሲያነበው አቁም አሉት። ወንጌልም አለ አስቆሙት። ወንጌልም በትክክሉ ካልተነበበ ግድ ነው። እዛው ላይ መምህራን እዛ መቀመጥ እኔ ብዙ ጊዜ አዝናለሁኝ። ዲያቆናት ስታነቡ የሚመልስ አለ የለም? ያ ሁሉ የተማረ ሰው ተቀምጦ ለምንድን ነው አይመልሳችሁ? አንዳንድ መምህራን ሲጠየቁ ዲያቆናት አይመለሱልንም፣ አይሰሙንም፣ እሺ አይሉንም፣ ዝም ብሎ ንባባቸውን የሚገፉ ይላሉ። አሁ እንደዛም ያደርጋለ። ግን ዳህን ተዋጣ ቢሰማ ባይሰማ አንተ ምን አገባ? እኔ አሁን መለፈልፉላችሁ ልሰሙኝ ነው? አንድ አራተኛው ከሰማም ጥሩ ነው። አቁም አሉት። እንደሱ አይደለም። አርም አርመ በለው። የድንግል ማርያምን የአረጋዊ ዮሴፍን ክብር እንደሚነካ አድርገህ አታነበው፣ በትክክል አንበቡ፣ አስተካክል ብሎ እርም አሰጡት። ተመልሰው ሲሄዱ እንደ ወትሮ እመቤታችን አይደለም የጠበቀቻቸው፣ ከእሳቸው መቋሚያ ላይ መድኃኔ ዓለም ክርስቶስ ቆሞ ጠበቃቸው።
ደነገጡ። ወዳጅ አላች፣ አቤት ደስ አሰኘኝ። እናቴን ሲንቁ እኔን መናቃቸው አይደለም፣ እናቴን ሲያከብሩ እኔን ማክበራቸው አይደለም፣ እናቴን ስላከብርክልኝ እኔ ደግሞ በሰው ፊት አከብርሃለሁ ብሎ ግንባራቸው ላይ ብርሃን ተጥለቀለቀ ብርሃን። ኋላ ግን አዘኑ። ጌታዬ እባክህ ሰውርልኝ፣ ውዳሴ ከንቱ ይፈጀኛል አሉ። ሰውሩላቸዋል ብርሃኑ። እመቤታችን ስለወደደቻቸው ብዙ ነገር አድርጋላቸዋለች፣ በጣም ብዙ ነገር። በአባ ሳሙኤል በአፋሩ ጻድቅ በዓት እንኳ በደቀ መዝሙርነት እያሉ ብዙ ታምር። ከእነዚህ መካከል ለምሳሌ አባ ሳሙኤል መጽሐፍ እያነበቡ አቡነ ሐብተ ማርያም ጽሑፍ ይዘውላቸዋል። ማይቶት ንፋስ መጥቶ አጠፋው። አባ ሳሙኤል በጣም ቁጡ ናቸው። በነገራችሁ ላይ አንድ ደግ ሰው፣ አንድ ገዳማዊ ሰው ቁም ነገር የሚገኝበት ቦታ ሁሉ አስቸጋሪ ነው። በጣም ቁም ነገርና ዓላማ ያላቸው ሰዎች ብዙ ጊዜ ቁጡ ናቸው። ግን ስለ ራስ እያወሩ እንደሚመስላቸው ይህ ችግር ነው፣ የቁም ነገር አይደለም። ግን አባቶቻችን አሁን የእንታ መሪ በጣም ቁጡ ናቸው። ግን ቁጡ መሆናቸውን ብዙ ሰው አያውቅም። ቁም ነገር ፈልጎ ለሚሄድ ሰው በጣም ይቆጣሉ። ለምን ስለው ማር የሚገኘው ከምትናደፈው ንብ ብቻ ነው። ስለዚህ ማሩን ከፈለክ ንክሻዋን መቻል አለብህ የሚል ምክር አለ። አባ ሳሙኤል በጣም ቁጡ ናቸው። ንፋስ ላጠፋው ታዲያ አቡነ ሐብተ ማርያም ምን ያድርጉ? ግን ለዛም ሊቆጡ ይችላሉ። እና ደንግጠው ወደ እመቤታችን ቀና ቢሉ መልሶ በረ። መቼም በተአምር ተመልሶ ሊበራ አይችልም እንደምታውቁት፣ ጠፍቶልም ብሎ መልሶ በረ። አባ ሳሙኤልን አስተውሏል። ከታች ከወንዝ ውሃ ቀድተው ሲመጡ አንሸራትታቸውና እንስራው ሄደ። ውሃ የሞላውን ስራ ማለት ነው። እመቤታችን ስም ቢጠሩ እንስራው መሬት ሳይነካ ተመልሶ በጀርባቸው በትከሻቸው ተንሸራቶ መልሶ አናታቸው ላይ ሄዶ ተቀምጧል። አባ ሳሙኤል ለአቡነ ሐብተ ማርያም ልብስ ሰጧቸው። ከብዙ ገድል በኋላ ልብስ፣ የመንኩስና ልብስ ማለት ነው፣ አንዲት ልብስ እና ደስ አለህ አሏቸው። አዎ ደስ ብሎኛል። እና እንዴት ነው አታመሰግንም ሲሏቸው፣ አያየይ አላመሰግንም። ለምን? እመቤቴ ናት የሰጠች። እኔ ነኝ እንጂ የሰጠው? አይ እመቤቴ ናት የሰጠች። በዚያ ተበሳጭተው ሄዱ። ሊጸልዩ አባ ሳሙኤል ቀጥ ሲሉ እመቤታችን ፊተቅም አንተ ነህ እንዴ የሰጠ? ከዛሬ ጀምሮ እሱ ነው አለቃ፣ አንተ አገልጋዩ ነህ ብላ አቡነ ሐብተ ማርያም በላይ ሾመቻቸው። መጥተው ልጄ ይቅር በላይ ብለው ድፈት ሲሉ አይ ውዳሴ ከንቱ መጣ ብሎ ሸሽተው አባ መልከ ጼዴቅ ከዚያም በኋላ ከደብረ ሰበይ በፊት የራውኢ የምትባል ቦታ ኋላ ደብረ ሰበይ ሄደው ደብረ ሰበይ ማለት ዛሬ ከደብረ ሊባኖስ በታች ያለው ትልቁ ገዳማቸው ነው። የውልደታቸው ነገር ባጭር ልናገር። እናታቸው ቅድስት ዮስቴና ትባላለች። አባታቸው ፍሬ ቡሩክ ይባላል። ቅድስት ዮስቴና ወደ ጋብቻ ከመግባቷ ፊት በጣም ድንግልናን የምትወድ መልክ ደምግባት ያላት በጣም ድንግልና የምትወድ ሴት ነበረች። ድንግልናችሁን ውደዱት፣ ወንዶችም ብትሆኑ ሴቶችም። እግዚአብሔር ከሰጠን ሀብት በሙሉ አንደኛው ትልቁ ነገር እሱ ነው። ምክንያቱም በምንም ተአምር እንዲያውም ሰሞኑን አንድ ጅላጅል ዘማሪ ነው ምናምን ነኝ የሚል ሰው አቤት የቅዱሳን ቃል ኪዳን ሆኖ መቀለጃ የሆነ የአቡነ ዘርዓ ቡሩክን ይበል ያረ ሌላ ናቸው የሆኑ አንድ ጻድቅ ስም ጠቅሶ ከገዳማቸው የሚሄድ ሁሉ ድንግልናው ይመለሱለት አለ። አሁን የሚባል ትምህርት አለ። እንዴት ዋላችሁ? ቃል ኪዳኑ እኮ አለ። ግን ቃል ኪዳኑ የተጻፈው ስለ ስጋ ነው ስለ ጸጋ ድንግልና ነው? አረ ንገሩኝ። ይሄ የተደናቆረ ሰው ግን ምን ብሎ ያላል? አዎ የስጋ ድንግልና ይመልስልሃል፣ ሂድ። ከዛ በኋላ መጣ ተክሊልን ምናምን። ስለዚህ ተክሊል ማስደረስ ይፈልግ ሰው የፈለገውን ሲጨፈጭፍ ኑሮ 30-40 ሴት ተሄደና እዛ ገዳም ስጋ ድንግልና ይዘ በተአምር የስጋ ድንግልና ለማንም ተመልሶ አያውቅም። ምናልባት የቅድስት ሶፊያ ታሪክ ላይ የምናየዋለን። እሱም ልዩ ምክንያት ያለው ነው። እውነት ለመናገር ድንግልና ተመለሰላት ማለት ለሚመረምሯት ሰዎች ድንግልና እንዳላት ሆና ታየች ነው እንጂ የስነ ፍጥረት ሕግ ተዛባለ ማለት አይደለም። አይደለም በቅዱሳን ቃል ኪዳን መቀለድ ጥሩ ስላልሆነ ብዬ ነው። እና ድንግልናዋን በጣም ትወዳለች። ከዛ ጋብቻ ውስጥ ከገባች በኋላ ልጅም አልወለደችም። አየችው፣ ይህ ዓለም አይጣፍጥም፣ ደስ አይልም። አይ
እኔ መመነን አለብኝ በቃኝ እዚህ በኋላ እሱ ያፈቀደውን ሀብታም ስለሆነ ያፈቀደውን ያገባል ብላ ትዳሯን ትታጭ ዋለ ዱር ገባችና በአት ስትፈልግ ስትፈልግ አንድ የተከፈተ ዋሻ አገኘች። እዚያ ሰተት ብላ ብትገባ አንድ ባህታዊ ቆሞ እየጸለየ አንድ ምንድን ነው ያልኳችሁ? እንዴት ዋላችሁ? ፌስቡክ ላይ ቁጭ ብለው ላይቭ የሚገቡ ባህታዊ አሉ አይደል? አቤት አንተ ቸሩ መድኃኔዓለም፣ አቤት አንተ ቸሩ መድኃኔዓለም። እኔ እኮ ግን በዚህ ዘመን ወይ በአባቶቻችን ዘመን አተፈጠረን ወይ በዚህ ዘመን እንደናንተ አርጎም እንደናንተ ማለት እንደው ስራውን ሳይሆን ይሄን አይደል አይቶ ምንም የማይመስለው ሰው እንደዛ መሆን። ብዙ የተማሩ ሰዎች አሉ አይቶ ምንም የማይመስላቸው በቃ ተተውት ይላሉ። መታደል እኮ ነው መታደል። አሃ ጥሩማ መናደዱ ነው እንጂ። በነገራችሁ ላይ አንድ ሰው ከተናደደ ስጋዊ ምክንያት ከሆነ በራሱ ችግር ነው፣ መንፈሳዊ ምክንያት ከሆነ ለእግዚአብሔር ለህጉ መቅናቱ ነው አይደለም? ስለዚህ መታደል የሚባለው የሚቀናው ነው አይደለም? ግን ረዳት በሌለበት አዛኝ በሌለበት ሁሉ ጠላት ይሆናል፣ ተቃጥለ ትሞታለህ። በነገር ላይ አንተ የምትጠላውን ሰው የተቸውት ቀን ደስ ይላል አይደለም? ተራው አንተ የሆነ ቀን ደግሞ አንተ ትጠላኛለህ። ሁሉ ደግሞ ተራው ይደርሰዋል፣ የማይተች አይገኝም። ዛሬ ለምሳሌ ቅድም የካህናት ነው አይደለም የሆነው ትችቱ፣ ተችተናል ካህናት። ያው አንድ ካህን ስላለ እዚያ ስትጨዋወቱ ንገሯቸው፣ ዲያቆናት አሏችሁ ተጨዋወቱት፣ እያስተዋላችሁ አንብቡ በሏቸው። ሌላ አለ ብዙ ስርዓተ ቅዳሴ ላይ ተናገር ያለው የምታስታውሱት ከሆነ ለሁሉም። እዚያ ስትገባ ደነገጠ። ለምን የደነገጠ ይመስላችኋል? ባህታዊ ስለሆነ። ለምን ባህታዊ ሴት አይም ባህታዊ ሴት አይ አማተበ ወፀዋ ስመ እግዚአብሔር ወደገመ ቃለ እግዚአብሔር የዳዊትን መዝሙር አቡነ ዘበሰማያት እያለ አማተበ። ሰይጣን በምትሃት መጣ ብዩ ነው። ሰው መሆን አወቀች፣ መሆኗን አወቀ። በጣም ዘለፋት። እንቅፋት ልትሆኝ ልታሰናከኝ ነው እዚህ የመጣሽ ብሎ አላት። አባ አኮ በከመ ትቤ አንተ እንደምትለው እንኳ አይደለም አባቴ፣ ግን ይቅር በለኝ። አስቀይም ያለው ይቅር በለኝ፣ ግን እንደምታስባለ እኔ ስለ እመቤት የድንግል ማርያምና ስለ ልጇ ፍቅር ዓለምን ትቼ መጣሁ እንጂ እንደዚህ ለማድረግ አይደለም። ባዶ መስሎ ነው። ይቅር በለኝ ይሄዳለሁ ብላ ወጣ ስትሄድ እመቤታችን ለዚያ ባህታዊ ምስጢር ገለጠችለት። ቆይኝ ቆይኝ አላት። ምንድን አለች? አሁን የምናኔ ጊዜ አይደለም፣ ወደ ዓለም ተመለሽና ስም አጠራሩ ለዓለም የሚዳረስ ስላሴን በአንድነት በሶስትነት በሕይወተ ሥጋ እያለ እሚያይ እግዚአብሔር ከፍቅሩ የተነሳ እየመጣ የሚስመው ነፍሳትን ከሲኦል የሚያወጣ ልጅ ከአንቺ ማህፀን አለ። ስለዚህ ሂጂ ሱኑ ለጂ እዚያ በኋላ ግን ድጋሚ ትመንኛለሽ አላት። አልተጠራጠረችም፣ ተመልሳ ሄደች። ነሐሴ 26 ቀን ጸንሳ ግንቦት 26 ቀን ይህን ጻድቅ ወለደች። አቡነ ሐብተ ማርያም የተባለው ተፈጸመ። ጌታ አቡነ ሐብተ ማርያምን ስሟቸዋል። ምስጢረ ስላሴ በሕይወተ ሥጋ እያሉ አይተዋል። ስላሴ አንድም ሶስትም ሆኖ ታይተዋቸዋል። ነፍሳትን ከሲኦል አውጥተዋል። ደጋግሜ እነግራችኋለሁ፣ ቅዱስ ሚካኤል ሲኦልን ሲያሳያቸው ወዳጄ እንዲያው አንድ ጥያቄ ልጠይቅህ እስቴ፣ እባቴ እያለው ሰዎች መጥተው እንዲያው ገሌ ገሌ የሚባሉ ዘመዶቻችን ሞተውብናል፣ እባክህ በጸሎት አስብለው ነበረ። እነዚህ ስማቸው ነው የነገርኩ፣ ገነት ናቸው ሲኦል አሉት። አይ ሲኦል ናቸው ናቸው። ኧረ እባክህ አውጣልኝ። አይ ይህማ የእግዚአብሔር ስልጣን ነው። እግዚአብሔር ምን አለ? ለወዳጄ ለሐብተ ማርያም ስትል ምን በል አውጣና አምጣቸው ብሎ አሉ። ስለዚህ ለዛ ነው በሕይወቱ ስጋ እያለ ከሲኦል ነፍሳትን የሚያወጣ የተባለ። በረከታቸው ይደርብን። ሌላኛው አይላፍ ቅዱሳንን የወለዱ የአስራ ሶስተኛው መቶ ክፍለ ዘመን ኢትዮጵያዊ ጻድቅ አባ ኢየሱስ ሞአ ዘሐይቅ ዓመታዊ በዓላቸው ዛሬ ልደታቸው ነው። እንግዲህ በቤተክርስቲያናችን በ1210 አካባቢ ተወልደዋል የሚል ግምት አለ። የነበሩበት ዘመን ከአቡነ ተክለ ሃይማኖት ጋር ይዛ ነው፣ ግን በመወለድ አቡነ ተክለ ሃይማኖት ሳይቀድሙ አይቀሩም። በአባትነት ግን አቡነ ኢየሱስማ የአቡነ ተክለ ሃይማኖት የጻድቁ የዳጋ እስጢፋኖስ የአቡነ ሂሩተ አምላክ በአጠቃላይ ከ800 በላይ ቅዱሳንን ሲወልዱ ከእነዚህ 12ቱ ንቡራነ እድ ይባላሉ፣ የተለዩ ናቸው። በእርግጥ 800ውንም ንቡራነ እድ የሚሏቸው አሉ። ንቡረ እድ ማለት በአንብሮ እድ የተሾመ ማለት ነው፣ ወይም ለስብከተ ወንጌል አገልግሎት እንደ ኤጲስቆጶስ የሚያገለግል ማለት ነው። እኒህ ጻድቅ ቢያንስ በሶስት ውለታቸው እናስባቸዋለን። የመጀመሪያው
ቅዱሳት መጻሕፍት እንዲስፋፉ የመጀመሪያውን ቤተ መጻሕፍት የመጀመሪያው ማለት የተደራጀ ስራይ ተብሎ የተደራጀ ቤተ መጻሕፍት ብራናን በእጃቸው በመጻፍና በማጻፍ ከደብረ ዳሞ ይዞ በመምጣት የመጀመሪያውን ቤተ መጻሕፍት የውቀት ማዕከል የመንፈሳዊ ውቀት ማዕከል የከፈቱ አባት ናቸው። ሁለተኛው ስርዓተ መንኩስና ስርዓቱን ጠብቆ እንዲኖር ብዙ የተቀደሱ መነኮሳትን የወለዱ ናቸው። ሶስተኛ ኢትዮጵያ ውስጥ አምልኮ ተጣዖት እንዲጠፋና 13ኛው ክፍለ ዘመን ሱልጣኔቶች ከደቡብ አረቢያ ከምስራቁ ኢትዮጵያ ክፍል መጥተው ሸዋን ወረውት ስለነበረ ያን ለማስተአገስ ሲባል ለሐዋርያ አገልግሎት ብዙ ቅዱሳንን ወልደው አሰባርተዋል። አንድ የወለዳቸው ተክለ ሃይማኖት ብቻቸውን እንኳ ኢትዮጵያን አንድ እስከ ማድረግ ደርሰው ነበር በሃይማኖት ደረጃ። ስለዚህ በእነዚህ ሶስት ሁለታዎቻቸው መናሰባቸው እንዘ ይሃሊ ዘበሰማያት ምስካቦ መጠና ዓመታት 50 ይሰከበ በገቦ ሚላቸው 50 ዓመት ተኝቶ አያውቁ። እንዴት ዋላችሁ? እግዚአብሔር ይመስገን። ስንት ዓመት? 50 ዓመት። ምን ብለው አያውቁም? ሰቡት ቫይሩስ ሰጥመው ይጸልያሉ። ለምንድን ነው ሲባሉ ምን አሉ? እንዘ ይሃሊ ዘበሰማያት ምስካቦ አይ አንድ ይያይን አርፍ የለ በሰማይ ምን ችግር አለ? እዚያ በጣም ረጅም ረፍት ስላለ በቃ ሰማያዊውን ማር ረፍት ያሰሙ በምድር ረፍት ለራሳቸው ሳይሰጡ በሃይቅ እስጢፋኖስ 50 ዓመት በጽኑ ተጋድሎ ኖሯል። 50 ዓመት በረከታቸው ይደርብን። እንግዲህ ቅዱስ ቶማስ ቀረን። የቅዱስ ቶማስ ዜና ህይወት ዲዲሞስ የሚሉት ቶማስ ቶማስ ቶማስስ ማለት ፀሐይ ማለት ነውና እግዚአብሔር ስሙን ግብሩን አንድ ያደረገለት ዘአሰርገው አለ ህንደኬ ህንድን ያስጌጻት ለህንድ ብርሃን የሆነላት የህንድ ፀሐይ የህንድ አገረ ስብከት ሊቀ ጳጳስ እሱ ነው። የኛ ለምሳሌ የክነት አባት ቅዱስ ማርቆስ ወንጌላዊ ነው። ግን ሌሎችም አስተምሮናል። ቅዱስ ማቴዎስም ራሱ ቶማስም ኢትዮጵያ ውስጥ ገብቶ ነበር ይባላል። ቅዱስ ፊልጶስ ዘአፍራቃ የአፍሪካው ሐዋርያ የሚባለው ፊልጶስም እንደዚሁ። ቅዱስ ቶማስ ግን በጣም የሚታወቅ በህንድ ነው፣ ግን በመላው ዓለም ዘሎ አስተምሯል። ይሄ ቅዱስ ሰው ወገኖቹ ሰዱቃዊ ናቸው ይባላሉ። በሳዱቅ ሰዱቃውያን ተብለዋል። ያው በአንድ ደካማ ሰው አስተሳሰብ ምክንያት አብዛኞቹ ሰዱቃውያን አልቦ ትንሣኤ ሙታን ሙታን አይነሱም ብለው ያምናሉ። በነገራችሁ ላይ ሰሞኑን አንድ ሁለት ኢንተርቪዎችን በዚህ በእንግሊዝኛ የተደረጉ እያዳመጥኩ ነበር። የዚህ የስነ ከዋክብት የዚህ የዓለም ታሪክ እናጠናለን የሚሉ ሰው ከሚሉ ሰዎች መካከል አንድ ሰውዬ አለ። ስሙ ብዙ አልተያዘኝም እና ቃለ ምልልስ እየተደረገለት አንደኛው ሆስቱ ወይም እንደ ጋዜጠኛ አክት የሚያደርገው የራሱ የኢንተርቴይነር ነው ይጠይቀዋል። ጋዜጠኛው እንደ አማኝ እንደ ክርስቲያን ነው። እኔ በእግዚአብሔር አምናለሁ እያለ ነው። ግን ያው በነገራችሁ ላይ ያው ፕሮቴስታንት ሆኖ በእግዚአብሔር እናምናለን የሚሉ ሰዎች እንኳን አሜሪካ ኢትዮጵያ ያሉትንም እሰቧቸው። ደህና ዋላችሁ። ብዙዎቻችሁ እንቅልፍ እንዳማራችሁ ይታያል አይናችሁ ላይ። ይህን ያህል እየተቆጣው እየጮኩኝ እንቅልፍ ካማራችሁ እኔ እንጃ። በጣም ደስ የሚል ትምህርት ግን ለሰስ ያለ እስቲ አስተማሪ ንገሩ። እርግጠኛ ነኝ ትራሳ ምታችሁ ነው የምትተኙ። ግን እውነቴን ነው ታውቁታላችሁ፣ ወንድማችን ማለት ነው። በጣም ደስ የሚል ትምህርት ሞክሸህ ማለት ነው ያንተ። በጣም ደስ ነው የሚል አንጀት ነው የሚገባ። ግን እርግጠኛ ነኝ እንጃ እኔ። እና እንደ አማኝ ነው የሚጠይቀው። እና እኔ በፈጣሪ አምናለሁ። እና ያኛው ይከራከረዋል። እኔ እኮ ይላል የዚህ የአልበርት ኢንሽታይን ንግግር የምትባላለች አልበርት ኢንሽታይን ሁለት አይነት አምላኮች አሉ ምናምን እያለ የሚያወራው ነገር ነበር። እና ከዛ የጠየቀው ጥያቄ በጣም የተለመደች ነች፣ ግን መልስ እንደሌላት ይታወቃል። እሱ መሆን ብሎ እሷን የጠየቀው ማለት ዓለም የመጣ ከየት ነው ሲባል ከሆነ ነገር ይላል፣ ጦጣ ይላል አይደል፣ ዝንጀሮ ምናምን ይላል፣ ቺምፓንዚ፣ ከዛ እሱስ ከዚህ፣ እሱስ ከዚህ አለና መጨረሻ ላይ ሄዶ የሚደርሱት ቢግ ባንግ ይባላል አይደል፣ ታላቁ ፍንዳታ። እሺ ቢግ ባንግ ከምንድን ነው የመጣ ሲለው ለእሱ መልስ የለኝም። ልብ በሉ። በዛ ላይ ሳይንስ የሚያስቀምጣቸው ቲዮሪዎች ሁሉ ከነስማቸው ቲዮሪ ነው። ቲዮሪ ምንድን ነው? እንዴት ዋላችሁ? የቢሆን ዓለም አይደለ ነገሩ እንጂ
የቢሆን ዓለም እንደዛ ነው የቢሆን ዓለም ሰዱቃውያን ትንሳኤ ሙታን የለም ሲሉ የመሰላቸው ነው አይደል የቢሆን ዓለም እንዲያውም በአባታችን በአባ ስሞን ግብጻዊ ገድል ላይ እንዲሚል ታገኛላችሁ አባ ስሞን ትንሳኤ ሙታን የለም የሚል አንድ ሰባኪ ተነሳ እና በጣም ብዙ ሰው አስከትሎ ሄደ ከዛ አባ ስሞን ሄደው ተው እንጂ እንደዚህም አይባልም ሙታን የማይነሳሉ ቅዱስ ጳውሎስም ተናግሯል እኮ ቦኑ ተባአስኩ በኤፌሶን ምስለ አርዌ ብሏል አይደለም ቦኑ በኤፌሶን ካንበሳ ጋር የታገልኩኝ ሙታን የማይነሱ ከሆነ ለከንቱ ነው ወይ ከዚያ ምን ቢል ጥሩ ነው ሙታን የሚነሱ ከሆነ አስነስተህ አሳየኝ አለ ለናወላች እግዚአብሔር ይመስገን ለኛ ቢሆን ከባድ ነው ለአባሰቦን ከቀላል ነው ጸሎት አድርጉና ሙታን አስነሱ ምን ቢላቸው ጥሩ ነው ይሄማ ምታት ነው አለ ነው እንግዲያውስ ምታት ያለው ነው ላሳየ ጌታዬ አሁን ያንተን ሥራ ቀጥል ፍርድህን አሉ እሳት ወርዶ ላጣርጎ በለው አመድ ሆነ ዚያው ላይ ተከታዮቹ በሙሉ አመኑ እግዚአብሔር ይመስገን እንኳንም በለው እውነቴን እኮ ነው እንኳንም በለው ባለፈው ነገርኳቸው የሚጸለይበታል አይ ብሎ የሚያዝኑለት አለ እንኳንም ቀጣው የሚባለው ይሄ ሰው እኮ ራሱ መሳሳት ወራ ለሚገርመው ሆም ብሎ ሰውቹን ለሚያሳሳት የጠየቀው ነገር ሲደረግለት ደግሞ ያምንም አንዳንድ እኮ የሚያምን አለ ለምሳሌ መንፈስ ቅዱስ የለም ብሎ አንዱ ለቱ ሰባት ግብጽ ላይ ካደ በዘመኑ አባብሶ ይነበሩ አባብሶ የባታቸው ጌታዬ ሶስተኛ ጆሮ ቀጥልልኝ ስጠኝ አሉት ሶስተኛ ጆሮ አበቀለላቸው እዚህ ምን ይሳናል እዚህ ሄዱና በፊት ይንጎራደዳሉ አባታችን ምንድነው የሲል ምንም አላለተም እኔ አብ ወልድ ብቻ ሳይሆን መንፈስ ቅዱስን ፈጣሪ ነው ካወክሎን በቃ ስብከት የለም አመነ አለቀ ተረታ ኋላ ግን ያጆሮ እግዚአብሔር ይክለት ባጥፍቶታል መቼም በሶስ ጆሮ አይኖር በቃ ሚመለስ ከሆነ ሰየው ሰዱቃውያን ትንሳኤ ሙታን የለም ይላሉ ዛሬ ሳይንስ እንደሱ አይደለም ሙታን ጨርሶ አይነሱም ይላቸዋል ከዛ በዓለም ታሪክ ሞተው የተነሱ በጣም ብዙ ሰዎች ሳይንስ ራሱ የመዘገባቸው አሉ። ሳይንስ ራሱ የመዘገባቸው ደገፍ አርጋቸው ያዘት እየጨረስኩ ስለሆነ ሳይንስ ራሱ የመዘገባቸው በጣም ብዙ ሰዎች አሉ። እና ጨንቋቸዋል። በነግራቸው ላይ ፈረንሳይ ውስጥ በ1930ዎቹ ካልተሳሳትኩ ከሞተው በኋላ አይደለም ከተቀበረ ከቀናት በኋላ የተነሳል። እኛ አይደለም እንተርከው ሳይንሱ ራሱ ነው የሚተርከው። እንዴስ ይባል ምን ይላቸዋል መሰላችሁ እንግዲህ ሰው ይሄ ሜዲካሊ ዴድ የሚባል አለ አይደለም? በሳይንስ አይመጣ እንደዛ ብለን አሰብና ምሎ ብዙ ሀተታ ያመጣሉ እሱማ አንድ ሰው የነዋሉ ከውጭ ሀገር መጣና ጸበል ሲያድን አየና ምንድነው ጉዱ ብሎ መርምሮ በቃ ብዙ ሰው ብዙ ድውያን ቁጭ ብሎ በቃ ሲፈወሱ ያል አይነ ስውር ሲበራ ምናም ቢጨንቀው ምን አለ it's a mineral water የማድን ውሃ አሁን በሞት የማድን ውሃ ያድናል ሰው ሲደነቁር እዚህ ደረጃ ነው የሚደርስ አቀኑ ማወቅ እኮ አንድ ነገር ነው አንድ ጊዜ አልበርት አይንስታይን እንዲህ አለ ይባላል አንድ ትልቅ ቤተ መጻሕፍት አለ በብዙ አይነት ቋንቋ የተጻፉ በጣም ብዙ መጻሕፍት በውስጡ አሉ አንድ ጻን እዛ ቤተ መጻሕፍት ገብቶ ይመለከታል ቤተ መጻሕፍቱ መጻሕፎቹ ባለቤት እንዳለው ይገምታል ነገር ግን ማንነቱን ሊረዳው አልቻለም እንኳን የቤተ መጻሕፍቱን ባለቤት በውስጡ ያለውን ይዘት እንኳን ለመረዳት ተቸግሯል ያ ህፃን ማለት እኔ ነኝ ብሎ ተናግሯል ይባላል ገብታችኋል በቃ አንዳንዴ ምንም እንኳን የራሱ ዞር ያለ ሌላ ክደት ቢሆንም ሰዎች እግዚአብሔርን ብላክ ፓወር ይሏቸዋል ዓለምን የሚቆጣጠራት 96% ብላክ ፓወር ነው ይላሉ the meaning of black invisible ማለት ነው የማይታይ የሰማችሁ ነው? አዎ። አይዟችሁ እንግሊዘኛ ትንሽ አነባለሁ ሰማል። እየዘላበርኩ እንዳይመስላችሁ። ትንሽ ሰማል። ቢያንስ ሰማል አነባለሁ። ይበቃኛል አይደል? ከዛ በኋላ መናገር ግን አልፈልግምም አልችልም። ለምን ሚሊያናገረኝ ከፈል ተመጣ ሰማዋለሁ። እኔ ደግሞ እናገራለሁ ከፈለገ ይስማኝ አልፈልገ ራሱ ይላል። አይመስላችሁ? ፈረንጅ የኔን ነገር መስማት ከፈለገ አማርኛ ይማር በቃ አማርኛ እናገራለሁ የሱን ሰማለሁ ለምን አባቶቻችን ምን ይላሉ ቀድመ የጠላትን ቋንቋ ተማር ማለት እሱ ነው አረብኛ የሚያስተምረ ተገኝ ምን ማራለን ማንዳሪን ቻይንኛ
ይሄ የሩሲያ ቋንቋም ካገኘን እንማራለን። ዋናው ትልቁ ነገርን መሰላችሁ የቅዱስ ቶማስን አላምንም ከሚለው ቃል ጀርባ ሰዱቃዊነቱ አለ ብለው ይሏሉ። በተወሰነ መንገድ አለ። ለምን ሙታን አይነሱም ይላል መለካከት ዘም ብሎ ከልባቸው አፍልቀው ያምኑበታል። ከዛ ብዙ ይከተላል። እንደምታውቁት ከእውነትና ከሐሰት ተከታዩ የሚበዛ ማናት? ሐሰት ናት። ቅዱስ ቶማስ ጌታችን 3 ዓመት ከ3 ወር ካለበት ሆኖ ካደረበት አድሮ የቃሉን ትምህርት ሰምቶ የጁን ታምራት አይቶ ሁሉ የተሰወረበት ምስጢር የለም። ሁሉ ነገር ተደርጓል። ቅዱስ ቶማስ ሰዱቃዊነቱ ለቆታል አላለቀቀውም ለሚለው ምርምር የሚፈልገው ለምንድን ነው? ነገ አላዛር ነው አይደለም? ቅዱስ አላዛርን የአራት ቀን ሬሳ ሲያስነሳው አይቷል። በሀገረን አይን የዚያችን መበለት ልጅ በሉቃስ ወንጌል ጻፈው ከሞት ሲያስነሳው ያንጎልማስ አይቷል። በዚህ በቅዱስ ማርቆስ ወንጌል ምዕራፍ 5 ላይ ያለው ወለተያ ኢሮስን የኢየሩሳሌም ልጅ ከሞት ሲያስነሳትም አይቷል። ካህሊነቱን አይቷል። ነገር ግን ለሐዋርያቱ ሲገለጥ መጀመሪያ ደረጃ ማወቅ አለብን። ሐዋርያቱ ራሳቸው መጀመሪያ ሲያዩት አምነው ነበር? ቅድስት ማርያም መግደላዊት ጌታ ይነሳ ለማለት ፈንታ ሰርቀውታል። ዮሐንስና ጴጥሮስም መቃብሩን ሊያዩ መጥተዋላ እስማዲው ሰያይመሩ ዘውስተ መጻሕፍት ከመሐለው የተነሳ ምን ነውታን ክርስቶስ ከሙታን እንዲነሳ ግን እስከዚህ ድረስ አላመኑ ማላወቁ። ኒቆዲሞስና ሉቃስ ወደ ማንንም ትባል ኤማሁስ ሲሄዱ ጌታ ያነጋገረች መጨረሻ ለምንድን ያላችሁ እናንተ ልቦናችሁ ከምን የዘገየ ከማመን የዘገየ? አንተኑ ነግዳለ ኢየሩሳሌም አንተ ኢየሩሳሌም እንግዳለ እኛ ሲቤዥናል ብለን ተስፋዬ መናደርገው እንደዚህ ሰቀሉት ገደልን ካስረዳ ካስተማር ነግሯቸዋል እኮ በገሊላ ቀድማቸዋለሁ የሰው ልጅ ይያዛል ይገደላል በሶስተኛውም ቀን ይነሳል ብሎ ነግሯቸዋል እኮ የነቢያቱን ተተንኳ ራሱ ባለቤቱ ነግሯቸዋል። ኋላ በጽራጽዮን ጌታ እሁድ ምሽት የመጀመሪያ ጊዜ ሲገለጥላቸው ወመሰሎሙ ከመዘመን ፈሰሪኡ ምን የሚያዩ መሰላቸው? ምታት የጌታን ትንሣኤ እና ቅዱስ ቶማስ ላይ ለብቻው መፍረድ ተገቢ ነገር አይደለም። ሰዱቃዊ ስለሆነ ምናምንቲ አዎ ርሾ ይኖራል። ገለብቻ እሱ ላይ አንዳንድ ነገሮችን ለመደፍደፍ ባይሞክር ጥሩ ነው። ብዙ ሰው ሲሰብክ ሰዱቃዊነት ላይ ያተኩራል አይደለም። ቅዱስ ቶማስ አላምንም ማለቱ ጠቅሟል። እንኳንም አለ እንደሚለው አባቶቻችን አይደል? እንኳን አለ አይደል? ልክ አባ ጊዮርጊስ እንኳን አዳም ተሳሳተ እንደሚሉት ማለት መቤቴ ነው ሊታገኛት ነበር ለሱ መዳናል ምይታችን ይመጣች ምንም እንኳን አሰራሩ ጥንት በእግዚአብሔር ልቡና የታሰበ ቢሆንም ምን ለማለት ነው? ቅዱስ ቶማስ አላምንም አላምንም ሲል ጨርሶኩ አይደለም እንድን ያለ የተወጋ ጎኑን የተቸነከረ እጁን ካልዳሰስኩ ካላየው አላምንም። ግን ተነቀፈ ጌታ ኮለቅፎታል ጌታ መጥቶ ቶማስ ሪ እደውየ ወገሬ እጆቼን እግሮቼን የተቸነከሩትን ተመልከት ወአብ ዲከ ወደ ጎኔ እጅን አግባ አለው። ቅዱስ ቶማስ እሺ ጌታዬ ብሎ ስድድ አድርጎ ነካ ቢያደርገው ከጫፍ ጣቱ እስከ ክንዱ ድረስ ላጥ አድርጎ በለው። ኩምትር ብሎ ሌላ አለ አይደል እሳት ገብቶ ይወጣች ያን ጊዜ ምን አለ? እግዚአብሔር አምላኬ ጌታዬ አምላኬ ጌታዬ ስለነካው። ምክንያቱም ምታት ሳይሆን በትክክል እንደሆነ አወቀ። አምላኬ ሲያቃጥለው አምላክነቱን ስለገለጠለት ጌታዬ አምላኬ። ለምን ከሐዋርያቱ አምላኬ ብሎ በመጥራት ማን ቀደመ? ቅዱስ ቶማስ ቀደመ። ያች እጁ ዘላለም ሕያዊቱን እንድትኖር ቃል ኪዳን ተሰጠው። አቦ ምን ይላሉ? ቅዱስ ቶማስ ካላየው አላምንም ማለቱ ጌታ እኮ ብሎታል። እስማሪ ከንሁዋ ሪከንሁዋ መንከኒ ስላያምን ብፁዓንሰ እለንዘ ይሬኡን ያምኑኒ ብፁዓንስ ሳያዩኝ የሚያምኑ ናቸው ብሎታል። ነገር ግን ቶማስ ማየት የተገባ ነበር። ለምን? ሐዋርያ ሲያስተምሩ ንነሰ ርኢናሁ ወገሰስናሁ እኛ ሳየነው ዳሰስነው በላይ ነው ሰተይ ነው መስሊሁ። ሐዋርያት ሁሉ የጌታን ትንሣኤ አየነው ነው ሲሰብኩ እሱ ሰማው ብሎ ሊሰብክ ነው
ከብዳል።